አድዋላይዘምተው ሀገራችን ነጻነታቸውን ነጻነቷን እንድትጠብቅ ባያደርጉ ኑሮ ዛሬ አሸንዳይ ሻዳይ ጨምበላላ በሉት ወይም ሬቻ ባልኖረ ነበር ዛሬ አማርኛ ኦሮምኛ ትግርኛ ወላይትኛ ሶማሊኛ ሲዳምኛ ሌላም ባልተነገረበት ነበር ጣሊያንኛ እናወራ ነበር መልካችን ውበታችን እዚህ እንደምናየው ኢትዮጵያዊነታችን ባልነበረ ነበር እንደሌላው አፍሪካ ሀገር በተከለስን ነበር ከዛም አልፎ የክልላችን አንድነት እና ባህላዊ ቅርሶቻችን ሳይበረዙ ሳይከለሱ ባሉበት ሁኔታ እንዲቀጥሉ ጠንክረን መስራት ይኖርብናል አባቶቻችን አስረከቡን ማለት ሁልጊዜ ይሆናል ማለት አይደለም እኛ መንከባከብና መጠንከር አለብን አሁንም ረፍት የሌላቸው የራሳቸውን ማንነት በእኛ ላይ ለመጫን የሚሞክሩ ህልመኞች እንዳሉ አልፎ አልፎ እንገነዘባለን በቅርብ ጊዜ እንኳን እቺን ቅዱስ ምድር ላሊበላን ጨምሮ ወሎ በአጠቃላይ የአማራ ዋና ማዕከል መሆኗን የዘነጉ ወሎ በኢትዮጵያ ታሪክ ውስጥ አንድ አድራጊ አስማሚ አስተማሪ በትግል በኩል ደግሞ ምሳሌ ሆኖ ነው እስከዛሬ የደረሰው ወሎ ማዕከላዊ ነው በጂኦግራፊ ይሁን በታሪክ ይሁን በማህበረሰብ አንድነት ይሁን ወሎ ምሳሌ ነው በተለይም ወሎ ከኦሮሞ እንደሆነና የኩሽ ዋና መሰረቱ የሆነው የኦሮሞ አካል እንደሆነው በሰሜን ኢትዮጵያ ውስጥ በወሎ በኩል አልፈን ነው ወደ አፋር የምንሄደው በወሎ አልፈን ነው ወደ በይጃ የምንሄደው በወሎ አልፈን ነው ወደ አጋው የምንሄደው በወሎ አልፈን ነው ወደ ቀማንት የምንሄደው በወሎ አልፈን ነው ወደ ወይጦም የምንሄደው ወደ አዊም የምንሄደው ማዕከላዊነቱ በሰሜን ኢትዮጵያ እንደታወቀ በኢትዮጵያ ውስጥ ደግሞ ማዕከላዊነቱ የኦሮሞ ነው በኦሮሞ ላይ ሳይመሰረት ምንም አይነት ኢትዮጵያ ሊመሰረት አይችልም የሚለውን ቃል ዛሬ ልናጸና ነው የመጣ ነው ኃላፊነት እንዳለብን እናውቃለን ኃላፊነት ለነዚህ ሁሉ ህዝቦች እንዳለብን እናውቃለን ነገር ግን ወሎ በሰሜን ኢትዮጵያ ማዕከል እንደነበረ ኦሮሞም በመሐከሉ ላይ ማዕከል ነው ይሄን ሊለውጠው የሚችል ምንም ኃይል የለም ነገር ግን የሌላ ማህበረሰብ ማዕከል እንደሆነች ለመስበክ የሚዳዱ ሲያጋጥሙን ስናይ የነሱን ማንነት በእኛ ላይ ለመጫን ምን ያህል ረፍት የሌላቸው ትጉሃን ነገር ግን የማይሳካላቸው ወፍ ዘራሽ ፈላስፋዎች እንዳሉ መገንዘብ ይችላልና በርግጥ ወሎ የፍቅር ሀገር ነው ላሊበላም የወሎ አካል ነች የፍቅር ሀገር ብቻ ሳይሆን ከማንም ማህበረሰብ ጋር የተጋባ የተዋለደ የማንንም ማህበረሰብ ፍላጎት የሚያከብር ይሄንንም የሚያረጋግጥ ሁሉንም ህዝቦች የሚያከብር ነው ወሎ ውስጥ ኦሮሞዎች አሉ አገዎች አሉ ሌሎችም አሉ እነዚህ ጌጦቻችን እንጂ የወሎን ደካማነት የአማራን ደካማነት የሚያሳዩ አይደሉም ወገኖቻችንና ጌጦቻችን ናቸው ወደፊትም እንከባከባቸዋለን ይሄንን ደካማ ጎን በመቁጠር ወሎን የኦሮሞ ማዕከል እናደርጋለን ብለው የሚለፉፉ ጠባቦች ሊሳካላቸው እንደማይችል ባህላችን ሊከለሱት እንደማይችሉም በዚሁ አጋጣሚ ለማረጋገጥ ወዳለሁ ስለሆነም ባህላችን ታሪካችን የምንኮራበት ነው እንንከባከባዋለን ስንንከባከብ ደግሞ የሌሎችንም ባህልና ታሪክ አብረን የምናከብርበት ሁኔታ ነው ያለው የኛም ባህል አከበርን ማለት የሌላውን እምንወደው እንጂ የምንንቀው አይደለም የኛም ባህል አከበርን ማለት ኢትዮጵያን ማጠናከር እንጂ ኢትዮጵያን መጉዳት ሊሆንም አይችልም ሁልጊዜም እንደምንለው ለአማራ ጥንካሬ የምንሰራውን ያህል ለኢትዮጵያም ተክተን አባቶቻችን እንዳደረጉት ሁሉ አስፈላጊውን ሁሉ መስዋዕትነት ለመክፈል ዝግጁ መሆናችንን በዚሁ አጋጣሚ ያረጋግጥ መልካም በዓል እንዲሆንላችሁ መጪው ዘመን የሚቀጥለው ዓመትም የብሩህ ዘመን እንዲሆንና ተክተን ለሰላም ለዲሞክራሲ ለብልጽግና እንድንሰራ አደራ ጭምር አስተላልፋለሁ አመሰግናለሁ
كذي بمقتل كبرت دكتور هيروت كاسو يبال توريزم مينستر مينستر بالون بماس ملكت نغغر اندي ادرغو غابزالو امسغان إتو إنفو ميديا يتلايو مهبراي بولتيكاينا وقتاي قدعوشن يازاقاجة ونانتها درسال سبسكرايب كومنت شير ومدرك بيت سابونون النامسة جنالي